ተመልሰን ተገናኝተናል ውድ ዩቲዩብ ቻናሌ ቤተሰቦች አብራችሁኝ ስላላችሁ እጅግ አድርጌ አመሰግናለሁ ይህ ቪዲዮ ከሰርቫይቫል አናሊሲስ ፓርት 1 ቪዲዮ የቀጠለ ነው በዚህ ቪዲዮ ሰርቫይቫል አናሊሲስ በኤስፒኤስኤስ እንዴት አድርገን አናላይዝ ማድረግ እንችላለን የመጣውን ውጤት እንዴት አድርገን ኢንተርፕሬት ማድረግ እንችላለን የሚለውን ስቴፕ ባይ ስቴፕ አሳያችኋለሁ ያዘጋጀሁት ኤግዛምፕል የሚሆን ዳታ አለን በሱ ዳታ ላይ እየሰራን እናያለን ማለት ነው ከዛ በፊት ግን ፓርት 1 ቪዲዮ ሳያዩ ወደዚህ ቪዲዮ የመጡ ሰዎች ካሉ ወደ ፓርት 1 ቪዲዮ እንሸኛችኋለን በዚህ ቪዲዮ ማውራው እያንዳንዱ ነገር ፓርት 1 ኮንሴፕቹዋል ነገሩ ላይ ቤዝ የሚያደርግ ስለሆነ ምናልባት ግር ሌላችሁ ስለሚችል ወደ ፓርት 1 ቪዲዮ ሄዳችሁ ያን ከጨርሳችሁ በኋላ ወደዚህ ብትመለሱ የተሻለ ይሆናል ቪዲዮውን በቀጥታ ለማግኘት በዚህ ቪዲዮ ራስጌ ላይ የሚወርድላችሁን ሊንክ ክሊክ በማድረግ ቀጥታ ወደ ቪዲዮ መሄድ ትችላላችሁ ከፓርት 1 ቪዲዮ ጀምራችሁ አብራችሁኝ ያላችሁ አሁን ወደ አናሊሲሱ እንገባለን ለመልመጃ እንዲሆን ያዘጋጀሁት ዳታ ይህን ይመስላል ይህ የብረስት ካንሰር ወይም የጡት ካንሰር ባለባቸው ሴቶች ላይ የተሰራ የአምስት ዓመት ጥናት ዳታ ነው ወደ 620 የሚሆኑ ሴቶች ተሳትፈውበታል ወደ ዋራብል ቪው ገብተን ስናይ እዚህ ጋር ሬስ አለ ሬስ ማለት የሴቶቹ ዝርያ ምንድን ነው የሚለው ነጮች ናቸው ጥቁሮች ናቸው ወይስ ሌሎች ናቸው የሚለው አለ እዚህ ጋር ኤጅ እናገኛለን የሴቶቹ እድሜ ኤጅ በስኬል ነው ወይም በኮንቲነንስ ዳታ ነው የተቀመጠው እንደገና ደግሞ ኤጁኬሽን አለ የትምህርት ሁኔታቸው ምን ይመስላል የሚለው እሱም በቀጥታ በቁጥር ነው የተቀመጠው ሌላው ኢኮኖሚ የኢኮኖሚ ሁኔታ አለ ጉድ ኤንድ ባድ ተብሎ በሁለት ግሩፕ ነው ያለው ጉድ ከሆነ 0 ባድ ከሆነ 1 ተሰጥቷል እዚህ ጋር ስሞኪንግ አለ ሲጃራ ያጨሳሉ ወይስ አያጨሱም የሚለው የስ ከሆነ 1 ቁጥር ይሰጣል ኖ ከሆነ 0 ነው ማለት ነው ቀጥሎ የአልኮል ሁኔታ አለ የአልኮሉም በተመሳሳይ ሁኔታ ኮድ ተደርጓል ሌላው ታይም ነው ታይም በሰርቫይቫል አናሊሲስ እጅግ ወሳኝ እንደሆነ በመጀመሪያው ቪዲዮ አንስቻለሁ ያለ ታይም ምንም አይነት ሰርቫይቫል አናሊሲስ መስራት አንችልም እንደምታውቁት ጊዜ የተለያየ ሜጀርመንት አለው በሳምንት ሊሆን ይችላል በአመት ሊሆን ይችላል በሰዓትም በደቂቃም ሊሆን ይችላል በዚህ ዳታ ተጠቅሰው ወር ነው እዚህ ጋር ደግሞ ዴይዝ አለ ዴይዝ ኢቨንት ነው የጡት ካንሰር ታማሚዎቹ ሞተው ከሆነ 1 ነው የምንሰጠው ሰርቫይቭ ካደረጉ ደግሞ 0 እንሰጣለን ወይም ደግሞ ሰንሰር ካደረገ 0 ይሆናል ማለት ነው ሁልጊዜ እንደምለው የሚጠይቃችሁ ምንድነው ይህ ለኤግዛምፕል ወይም ለኤክሰርሳይዝ እንዲሆን ተብሎ የተዘጋጀ ዳታ ስለሆነ እንደ ሳይንሳዊ ግኝት አድርጋችሁ እንዳትወስዱት ይጠይቃችኋለሁ ከፓርት 1 ቪዲዮ እንደምታስታውሱት ሰርቫይቫል አናሊሲስን ዲስክራይብ ከምናደርግባቸው መንገዶች አንዱ ላይፍ ቴብል ነው ስለዚህ ላይፍ ቴብል ከመስራት ነው የምንጀምረው ላይፍ ቴብል በተለይ ዲሞግራፊክ ጉዳይ ጋር የተያያዙ ፊልዶች ላይ ጥቅም ላይ የሚውል ነው ኢንሹራንስ አካባቢም በብዛት ስራ ላይ የሚውል የሰርቫይቫል አናሊሲስ ፓርት ነው እሱን ለማግኘት አናላይዝ የሚለው ላይ ክሊክ እናደርጋለን ከዛ እዚህ ጋር ሰርቫይቫል የሚል አለ የመጀመሪያው ላይፍ ቴብል ነው እንደምታዩት ቀጥለን እኔ ካፕላን ማየር ኮክስ ሬግሬሽን እናያለን አሁን ላይፍ ቴብል ላይ ክሊክ እናደርጋለን በዚህ መልኩ ይመጣላችኋል የመጀመሪያው ታይም ነው ስለዚህ ታይም ወደዚህ እናስገባለን ቀጥሎ ሬንጅ ይጠይቀናል ወይም ታይም ኢንተርቫሉን ይጠይቀናል ከዜሮ ጀምሮ ታይም ከዜሮ ነው የሚጀምረው ከዜሮ ጀምሮ እስከ ስንት ድረስ አናላይዝ ላድርግ ብሎ ይጠይቀኛል የኔ ታይም የአምስት ዓመት ስለሆነ እስከ 60 ማንዝ ነው እዚህ ጋር ራን አድርገን ማየት እንችላለን ዲስክሪፕቲቭ ብዬ ካልኩ ማክሲመሙ እዚህ ጋር 60 ወር ነው ይህ ማለት የአምስት ዓመት ዳታ ማለት ነው ሶ ወደ ዳያሎግ ቦክሱ እንመለስና እዚህ ጋር ማክሲመም 60 ነው ከ60 በላይ መሄድ አልችልም 61 ብል ለምሳሌ ተቀባይነት አይኖረውም ነገር ግን ከ60 ወዲህ ባለው የፈለኩትን ስፔሲፋይ ማድረግ ይችላሉ ለምሳሌ እስከ 40 ስራለኝ ካልኩኝ እስከ 40 ማንዝ ድረስ ያለውን ብቻ ለይቼ አናላይዝ አድርጌ ማየት ይችላሉ ሁሉንም ካልኩሌት አድርጎ እንዲያሳየኝ ከፈለግኩኝ 60ውን አስገባለሁ ማለት ነው ከዜሮ እስከ 60 ከዛ ተብል ይሰራል ተብሉን ብሬክ ዳውን ለማድረግ ምን ያክል ሬንጅ ሊጠቀም ብሎ ይጠይቀኛል እዚህ ባይ የምለው እሱ ነው በየወሩ ያለውን ያሳየኝ በየሁለት ወሩ ወይስ በየሶስት ወሩ ዩ ሃቭ ቱ ዲፋይን እዚህ ጋር ዲፋይን ማድረግ ይኖርባቸዋል ለምሳሌ እኔ ሲምፕሊ በአንድ ወር ከፋፍለ አሳየኝ ብዬ ልጠይቀው አሁን ወደ ስቴተስ እንመጣለን ስቴተስ የሚባለው ኢቨንት ነው ኢቨንት ደግሞ ዴዝ ነው ብለናል በብረስት ካንሰር ምክንያት የሚሞቱ ሴቶች ስቴተስ ማለት ነው ሶ እዚህ ጋር እናስገባለን እዚህ ጋር ይጠይቀኛል ዴዝን እንዴት ነው ዲፋይን አድርኮ የሚል ማለት ነው ዳታ ላይ ሶ ዲፋይን ኢቨንት የሚለው ላይ ክሊክ አደርጋለሁ ከዛ በኋላ ሞተ ማለት ምን ማለት ነው አንድ ቁጥር ሰጥቼዋለሁ ግድም አንድ ከሆነ ሞተ ነው ምናልባት በሬንጅ የሚገለጽ አይነት ዳታ ካላችሁ እዚህ ሬንጅ የምለው ላይ ሞልታችሁ ከዚህ እስከዚህ ድረስ ያለው ኢቨንት ነው ብላችሁ ስፔሲፋይ ልታደርጉ ትችላላችሁ የኔ ግን እንደዚህ አይነት ዳታ ስላልሆነ ሲንግል ቫሊው ነው ሶ አንድ ከሆነ ሞተዋል ማለት ነው ወይም ኢቨንቱ ተከስተዋል ማለት ነው ሶ ኮንቲኒው ይላሉ በመቀጠል ፋክተር እናስቀምጣለን ነገር ግን ለእናንተ ለማሳየት ቀድመ ዝም ብዬ ራን ላድርግ በዚሁ ባለው ራን አድርጋለሁ እዚህ ኦፕሽንስ የሚል አለ ኦፕሽንስ ላይ ክሊክ ካደረጋችሁ ላይፍ ቴብል ኦልሬዲ ባይ ዲፎልት ተመርጦ ነው ያለው ዋናው አላማችንም ላይፍ ቴብል ጀነሬት ማድረግ ስለሆነ ግራፎችን ግን ከዚህ ላይ መምረጥ እንችላለን ሰርቫይቫል ግራፍ እንዲያሳየን ማዘዝ እንችላለን ሃዛርድ ፕሎት እንዲያሳየን መጠየቅ እንችላለን ኤኒዌይስ አሁን እኔ ምንም አልመርጥም ቀጥታ ላይፍ ቴብሉን ብቻ ላሳያችሁ ምክንያቱም ስለ እነዚህ ነገሮች በኋላ የካፕላን ሜሪም ሳሳይ ተመሳሳይ ስለሆነ እዛ ጋም ዲስከስ ስለምናደርግ ማለት ነው ሶ ኮንቲኒው ምንም ነገር አልቀየርኩም ኦር አይ ካን ካንስል ከዛ ኦኬ ማለት ነው
እዚህ ጋር እንደምታዩት ላይፍ ቴብል ጀነሬት ተደርጓል እነዚህ ነገሮች ምንድናቸው የሚለውን በወፍ በረር አሳያችኋለሁ አይ ቲንክ ተማሪዎች ሞር ኢምፖርታንትሊ የምትፈልጉት ካፕላን ሜር እና ኮክስ ሬግሬሽን ስለሆነ እዛ ላይ ፎከስ ማድረግ ስላለብኝ እዚህ ስታርት ታይም አለ ኢንተርቫል ስታርት ታይም ቀደም በየወሩ በየአንዳንድ ወሩ ካተጎራይዝ አድርጌ አሳየኝ ብየዋለሁ ሶ እዚህ ጋር 0 ታይም አለ 1 አለ 2 አለ እያለ እስከ 60ኛው ማንዝ ድረስ ይሄዳል ማለት ነው ምክንያቱም ማክሲመም የሰጠሁት 60 ነው 40 ሰጥቼው ቢሆን እዚህ ጋር ይቆማል ማለት ነው ላይክ ቀይሬም ላሳያችሁ ይችላል እዚህ ጋር 40 ሊበለው ኦኬ ቢል 40 ላይ ነው የሚቆመው ኤኒዌይስ የ60ውን ኢንተርፕሬት እናድርግኛ ሶ እስከ 60 ድረስ ይዘልቃል እያንዳንዱ ወር እዚህ ጋር አለ ነምበር ኢንተሪንግ ኢንተርቫል የሚል አለ ወደ እያንዳንዱ ማንዝ የገቡ ፔሸንቶች መጠን ስንት ነው የሚለውን ነው የሚያሳየን ዜሮ ላይ ያ ሁሉም አለ ሁሉም የስቴዲ ሳብጀክት የሆነው አለ 620 ነው ማክሲመም ኤን ነው እሱ ሳምፕል ሳይዝ 620 ነው ከ620ው ዊዝድሮ ያደረገ የለም ከጥናቱ ላይ የወጣ የለም ኤክስፖዝድ ሆነው ሁሉም ነው 620ውም የሞት ሪስክ አለበት እዚህ ጋር የምታዩት 00 ነገር ታገኛላችሁ ሰርቫይቪንግ አንድ ነው የምታገኙት ስለዚህ ነገር የመጀመሪያ ቪዲዮ ላይ አንስቻለሁ ምክንያቱም ታይም 0 ስለሆነ ሰርቫይቪንግ ፕሮፖርሽን አንድ ነው የሞተ ሰው ስለሌለ 100% ሰርቫይቫል ነው ያለው ማለት ነው ኩሙሌቲቭም እንደዛ ሞር ትርጉም የሚሰጠን ወደ ቀጣው ስናልፍ ነው የመጀመሪያ ወር ላይ ከዜሮ ወር እስከ አንድ ወር ድረስ ባለው ጊዜ ላይ ለውጥ መምጣት ይጀምራል ለምሳሌ ሁለት ሰዎች ከጥናቱ ወጥተዋል ሰንሰር አድርገዋል ማለት ነው ነምበር ኦፍ ኤክስፖዝድ ሪስክም ይቀየራል ማለት ነው ከ620 ላይ ሁለት ወጣ ከዛ ነምበር ኦፍ ኤክስፖዝድ ሪስክ 619 ሆነ ማለት ነው በነገራችን ላይ ይሄ የራሱ የሆነ ፎርሙላ አለው ፎርሙላውም ሲምፕል ነው ኦፍኮርስ ከዚህ ላይ ቀጥታ ይሄኛውን አንቀንስም ከ620 ሲቀነስ 2 ብለን ቢሆን ኖሮ 618 ነው የሚሆነው ነገር ግን ፎርሙላው ምንድን ነው የሚለው ይሄኛው ሲቀነስ ሃፍ ኦፍ ይሄኛው ፎርሙላው እንደዛ ነው ነምበር ኦፍ ኢንተሪንግ ኢንተርቫል ማይነስ ሃፍ ኦፍ ነምበር ዊዝድሮዊንግ ዱሪንግ ኢንተርቫል በሚለው ነው የሚሰራው ስለዚህ የሁለት ሃፍ አንድ ነው እንደምታውቁት ስለዚህ 620 ሲቀነስ 1 619 ይሆናል ማለት ነው ሶ ሌላውንም በዛ መልኩ ካልኩሌት ማድረግ ትችላላችሁ ላይክ 3 ከሆነ ለምሳሌ አራተኛ ማንዝ ላይ 3 ሰዎች ከጥናቱ ቢወጡ 491 ሲቀነስ ሃፍ ኦፍ ዲስ ኢዝ 1.5 ነው ስለዚህ ከ491 1.5 እንቀንስ 489.5 ይመጣል ማለት ነው በዚህ መልኩ ነው የሚሰራው ይሄኛው ወደ 619 ሰዎች ሪስክ ውስጥ ገቡ የሞት ሪስክ ውስጥ ማለት ነው ከዛ ኢቨንት ስንቶቹ ሞቱ 53 ሴቶች ሞቱ በህመሙ ምክንያት በመጀመሪያ ወር ላይ 53 ሲሞቱ ፕሮፖርሽን ሲሰራ የዚህ ፕሮፖርሽን ሲሰራ ስንት ሰው ሞተ ማለት ነው ወደ 0.09 ፕሮፖርሽን ነው ይህ ማለት ወደ 9% ነው የሞተው ማለት ነው ይህን ለማግኘት ምንድነው የምናደርገው 53 ሲካፈል ለ619 ይሄኛውን ሊሰጠን ይገባል ሌትስ ካልኩሌት ለምሳሌ 53 ሲካፈል ለ619 0.0856 ምናምን እያለ ይቀጥላል እዚህ ጋር ግን የሚታዩት 0.09 ነው አይደለ ራውንድ ኦፍ አድርጎት ነው እዚህ ጋር ቴብሉ ላይ ደብል ክሊክ ካደረግኩ ለምሳሌ ያሳየኛል ኤግዛክት ነምበሩ ከዛ አሁንም ደብል ክሊክ እዚህ ጋር እንደምታዩት ነው ከዛ እዚህ ጋር ፕሮፖርሽን ኦፍ ሰርቫይቪንግ አለ ፕሮፖርሽን ኦፍ ሰርቫይቪንግ ማለት መጀመሪያ ላይ ታይም 0 የነበረ ጊዜ ፕሮፖርሽናችን አንድ ነው ብለናል አሁን 0.09ኑ በሞት ምክንያት የሚወጣ ከሆነ ሰርቫይቫሉ እንደሚቀንስ ግልጽ ነው ስለዚህ ከአንድ ላይ 0.09 ስንቀንስ 0.91 ይመጣል ማለት ነው ቀሪዎቹ የሰርቫይቫል እድል ወደ 91% ይወርዳል ማለት ነው 100 ከነበረበት ወደ 91 ወረደ እንደዛ ያለ ይቀጥላል ለምሳሌ ሁለተኛው ወር ላይ 1 -0.08 0.92 ይሆናል ማለት ነው ፋክተር አስገብተን ላሳያችሁ እንመለስ ወደ ዳይሎግ ቦክሱ ዘን ፋክተር እናስገባ አልኮል ያለውን ኢፌክት ለማየት ከፈለግን ፋክተር ውስጥ እናስገባው አልኮሉን ደግሞ እዚህ ጋር እንጠቅሷለን ሚኒመሙ 0 ነው ካልጠጣ 0 ነው ከጠጣ ደግሞ 1 ነው ሶ ኮንቲኒው እንበል አሁን ቴብሉን ጀነሬት አድርገን እንየው ሌላው ነገር እንዳለ ይሁን እዚህ ጋር እንደምታዩት ዲድ ዘ ውማን ድሪንክ አልኮል ብሎ ኖ ላሉት የቅድሙን ተመሳሳይ ዲቴይል ለብቻ ይሰራል የስ ላሉት ደግሞ እዚህ ጋር ለብቻ ይሰራል ማለት ነው የሆነ ነገር ከዚህ ላይ መረዳት ትችላላችሁ ለምሳሌ የስ ያሉት እስከ 56ኛ ወር ብቻ ነው መዝለቅ የቻሉት ኖ ያሉት ግን እስከ 60ኛው ድረስ ዘልቀዋል ሶ እንደዚህ አይነት ኢንተርፕሪቴሽኖችን ከላይፍ ቴብል ላይ መስጠት ይቻላል ማለት ነው ተጨማሪ ካታጎሪ የምትፈልጉ ከሆነ እዚህ ጋር ትመጡና ላይፍ ቴብሉ ላይ በምን ከፋፍሎ ያሳየኝ የሚለውን ለምሳሌ በውመን ሬስ ለነጮቹ ለብቻ ለጥቁሮቹ ለብቻ አዘርስ ለተባሉት ሃይብሪድ ሊሆኑ ይችላሉ ለነሱ ለብቻ ሰርቶ እንዲያሳያችሁ ማድረግ ትችላላችሁ ባይ ፋክተር የሚለው ላይ ሬስ ካስገባው ለምሳሌ ከአንድ እስከ 3 ነው 3 ካታጎሪ ስላለኝ ማለት ነው ኮንቲኒው ላለው ከዛ እያንዳንዱን ነገር ነጭ ሆነው አልኮል የማይጠጡት ብሎ ለብቻ ይሰራል ነጭ ሆነው የስ ያሉት እያለ ጥቁር ሆነው ደግሞ ኖ ያሉ ጥቁር ሆነው የስ ያሉ እያለ በዚህ መልኩ ዲስአግሪጌት ማድረግ ይችላል ማለት ነው
ከታች ላይ ሚዲያን ሰርቫይቫልም እንደዛው ይሰራልና ለምሳሌ ሚዲያን ሰርቫይቫል ነጭ ሆኖ ኖ ላሉት 12 ወር ነው ነጭ ሆኖ yes ያሉ ደግሞ 12 ከ25 መቆየት ይችላል እንደዚህ አይነት ዲቴይሎችን ይሰጣል ማለት ነው አሁን ወደ ካፕላን ሜር እንሄዳለን አናላይዝ ምለው ላይ እንገባለን ተመልሰን ወደ ሰርቫይቫል ከዛ ካፕላን ሜር ዘን ታይም ቦታ ላይ እናስገባለን ስታተስ ዴይዝ ነው እዚህ ጋር እናስገባለን ዴይዙ የትኛው እንደሆነ ዲፋይን እናደርግለታለን አንድ ነው በነግራችን ላይ ይሄኛው አናሊሲስ ሞር አማራጭ ይሰጣል እዚህ ጋር ኢቨን ቫልዩ ሊስት በማድረግ ይሄኛው ኢቨንት ነው ብሎ ማስቀመጥ ይቻላል ከሬንጁም በተጨማሪ ማለት ነው ሶ እኔ ሲንግል ላይ ሊሆን አንድ continue ላለው factor አላስገባም simply የመጀመሪያውን stage ላሳያችሁ ፈልጌያለሁ እዚ option ላይ መግባት ይችላልላችሁ option ላይ ገብታችሁ display መደረግ ያለበት ምን እንደሆነ specify ማድረግ ትችላላችሁ survival table ጥሩ ነው mean and median ወሳኝ ነው ከplot ላይ ደግሞ survival plot ያሳየኝ hazardም ያሳየኝ ሁሉንም ተቀርጋችሁ ያለውን differenceም ማየት ይችላልላችሁ continue ላለው ከዛ okay generate አድርጎታል መጀመሪያ ላይ case processing summary አለ total 620 ነው event ወደ 594 ነው censored ወደ 26 ናቸው ይሄ ሰርቫይቫል ታብል ነው በየትኛው ታይም ላይ ምን ተከሰተ በእያንዳንዱ ታይም የሆነውን ነገር ያሳያል ማለት ነው ለ620ም ነው የሚሰራው ባይ ዘ ወይ ረዘም ያለ ታብል ነው ኤኒዌይስ እያንዳንዱን ኬዝ በዚህ መልኩ ያስቀምጣል ማለት ነው ሞር ኦር ሌስ ወደ ላይፍ ታብል ነው የሚጠጋው ይሄኛው ግን ላይፍ ታብል ሞር ዲቴይል ይዟል ሞስት ኢምፖርታንትሊ ግራፉ ላይ ነው ፎከስ አድርገን ብናይ የተሻለ የሚሆነው ወደ ግራፉ ስንመጣ የካፕላን ሜር ግራፍ ይሄን ይመስላል ሰርቫይቫል ፋንክሽን ነው ይሄኛው እዚህ ጋር እንደምታዩት የመጀመሪያ ስቴጅ አለ የመጀመሪያው ላይ አንድ ላይ ነው ያለው ከዛ የተወሰነ ቆይና ድሮፕ ያደርጋል ሰርቫይቫል ሬቱ ማለት ነው ከዚህ ላይ መረዳት እንደምትችሉት ካፕላን ሜር ካርቭ ጀስት ሲምፕሊ ካርቭ አይደለም ስቴፕ ካርቭ በነለው ይሻላል ደረጃ ደረጃ ይሰራል እዚህ ጋር እንደምታዩት ተጨማሪ ነገሩ ደግሞ ምንድነው እዚህ ጋር ፕላስ ሳይን የሚያሳየው ሴንሰርድ ነው ሴንሰርድ ሆኑ ኬዞች ምልክት ይታይባቸዋል እዚህ ጋርም ኪ ይሰጣቸዋል እንደዚህ ከሆነ ሰርቫይቫል ፋንክሽን ነው ወይም ሰርቫይቭ ያደረጉትን ነው የሚያሳየው ይሄ ከሆነ ደግሞ ፕላስ ሳይኑ ሴንሰርድ ነው በዚህ መልኩ ሰርቫይቫል ካርቭ እንዲህ እየወረደ ይሄዳል ወደ 0 ይጠጋል ማለት ነው ለምሳሌ 60ኛ ወር ላይ 0 ሆነ ማለት ነው ስቴዲየም እዛ ላይ ስለሚያቆም ቀጥሎ ሃዛርድ ነው ያለው እንደምታዩት ሃዛርድ በተቃራኒ ነው ስኬች የተደረገው የኛው ከላይ ወደ ታች የኛው ወደ ላይ ምክንያቱም ደግሞ የዲፊኒሽን ልዩነትም ስላላቸው ነው ሰርቫይቫል ሬት የሆነ ሰዓት አስቀምጠን ከዛ በላይ ማለፍ የሚችል ምን ያክሉ ነው የሚለውን ነው የሚያሳየን ፓርት 1 ቪዲዮ ላይ እንዳየ ነው ይሄኛው ደግሞ ምን ያክል የሞት እድል አለ ምን ያክል የሞት ሪስክ አለ የሚለውን ነው የሚያሳየን ሃዛርድ ማለት ነው በእያንዳንዱ ኬዝ የሞት እድል ወሩ በጨመረ ቁጥር እየቀነሰ ይመጣል አይደለ ለምሳሌ የሰው ልጅ በምድር ላይ 80 ዓመት ይኖራል ብለን ካሰብን 30 ዓመት ሲኖርና 50 ዓመት ሲኖር የሞት እድሉ እኩል አይደለም አት ኖርማል ኮንዲሽን ማለት ነው ሌሎች ፋክተሮችን ኮንስታንት አድርገን ብናስብ እድሜ በመጨመሩ ብቻ የሞት እድሉ እየጨመረ ይመጣል ልክ እንደዛው ማለት ነው ሃዛርድ ፋንክሽን ወደ ላይ ከፍ ነው የሚለው ሪስክ ስለሚያሳይ ሪስኩ እየጨመረ መምጣቱን ማሳያ ነው ቅድም ሚን ኤንድ ሚዲያን እንዲያሳየን ጠይቀን ነበረ እዚህ ጋር ያለው ሚን ነው ከዚህ መልስ ያለው ሚን ነው ሚን ማንስ ስንት ነው 16.4 ነው ሰርቫይቭ ያደረጉት ማለት ነው ስታንዳርድ ደሩ 0.6 ሲሆን ሚዲያኑ 12 ሳምንት ነው ኮንፊደንስ ኢንተርቫሉንም እዚህ ጋር ስለሚያስቀምጥ ከዚህ ላይ ኢንተርፕሪት ያደረጋችሁ ሪፖርት ማድረግ ትችላላችሁ ሪሰርች ፔፐራችሁ ላይ ማለት ነው ይሄ እንግዲህ የመጀመሪያ ስቴፕ ነው ሲምፕል ፋንክሽን ነው ይሄ ሲምፕል ፋንክሽን ምንም ፋክተር ሳናስገባ ማለት ነው አሁን ፋክተሮችን እያስገባን ደግሞ እኔ ሲጃራ ማጨስ ለምሳሌ ምን አይነት ኢፌክት ሊያመጣ ይችላል የሚለውን እንሞክር እዚህ ጋር ፋክተር የሚለው ላይ እናስገባ ባይ ዘ ወይ ፋክተር የሚለውን ሳስገባ እዚህ ጋር ኮምፔር ፋክተር የሚለው ይበራል ቴስት ታይፖችን መምረጥ እንዳስችለኝ ማለት ነው ታስታውሳላችሁ ከፓርት 1 ቪዲዮ ላይ ሶስት አይነት ቴስቶችን አሳይቻችሁ ነበረ ሎግ ራንክ ብሬስሎው እና ታሮን ቬር የሚለውን ማለት ነው ሶ የትኛውን ነው የምንመርጠው ለምለውም ኤግዛምፕል አንስቼ አሳይቻችኋለሁ ለማስታወስ ያክል ግን ሎግ ራንክ የሚባለው ኢቨንቱ መጀመሪያ አካባቢ ተከሰተ ወይስ መጨረሻ አካባቢ ተከሰተ የሚለው አያሳስበውም ኢኩል ዌይት ይሰጣችኋል ብለናል ግሩፖቹን ኮምፔር ሲያደርግ ግሩፕ ብስንል አሁን በእኛ ኬዝ ስሞክ የሚያደርጉ እና ማያደርጉ ማለት ነው የሚያጨስ ሆኖ መጀመሪያ አካባቢ መሞት ወይ መጨረሻ አካባቢ መሞት ለእኛ ትርጉም የማይሰጥ ከሆነ የምንፈልገው ኢቨንቱን ብቻ ከሆነ ሎግ ራንክ መምረጥ እንችላለን መጀመሪያ ኢርሊ መከሰት ደግሞ ለእኛ ትርጉም የሚሰጥ ከሆነ ብሬስሎው ተጠቅመን መስራት እንችላለን ወደ መጨረሻ አካባቢ ለሚከሰት ኢቨንት የሱን ኮምፓሪዝን ለማየት ከፈለግን ደግሞ ወይም የሱን ኢፌክት ማየት ከፈለግን ታሮን ወይን መምረጥ እንችላለን ለማሳየት ስለፈለግኩኝ ሁሉንም ቲክ አድርጌያለሁ ሶ ኮንቲኒው ይላሉ ዘን ምን ቀረን ኦፕሽን እንዳለ ይሁን ሶ አሁን ስሞኪንግ የሚያመጣውን ተጽዕኖ እስቲ እኒ ይሄኛው ኖ ላሉት ነው ስሞክ አላደርግም ላሉት ነው ይሄኛው ደግሞ ስሞክ ለሚያደርጉት ነው ከታች ያለው ስሞክ የማያደርጉ ወደ 447 ናቸው ስሞክ የሚያደርጉ ደግሞ 173 ናቸው ሚን እና ሚዲያናቸውንም ለብቻ ይሰራል እዚህ ጋር እንደምታዩት የማያጨሱ ሚን ሰርቫይቫል ማንዛቸው 17.2 ማንዝ ነው
ሚያጨሱ ደግሞ 14.3 ማንዝ ነው። ቅድም የመረጥናቸው 3ቱ ቴስቶች እዚህ ጋር ዲስፕሌይ ሆነዋል። ካይ ስኩዌራቸው ተቀምጠዋል። ምክንያቱም ካታጎሪካል ዳታ ላይ ስለሚሰራ አሶሲሽን የሚታየው በካይ ስኩዌር ነው። ሲግኒፊካንስ ሌቨሉ እዚህ ጋር አለ። ሎግ ራንክ ሲግኒፊካንት ነው ከ0.05 በታች ስለሆነ፣ ብረስሎም ይሄኛውም ከ0.05 በታች ስለሆነ ሲግኒፊካንት ነው። ታሮንቬር እሱም ሲግኒፊካንት ነው። ነገር ግን እዚህ ጋር አንድ ስህተት እንዳትሰሩ፣ ሶስቱንም ራን አድርጋችሁ ሞር ሲግኒፊካንት የሆነውን ወይም በጣም ትንሽ ፒ ቫልዩ ያለውን ይመርጣለሁ ማለት አይቻልም። ይህን ለመምረጥ የሚያስችለን የሪሰርቹ ታይፕ ነው ኦር የሪሰርቸሩ ኢንተረስትም ጭምር ነው። በየትኛው ዱሬሽን ላይ ነው ተከሰተው የሚለው ኢምፖርታንስ ነው የሚወስነው እንጂ እዚህ ጋር ፒ ቫልዩ ዝቅተኛ ስለሆነ ይሄኛውን ይወስዳለሁ ማለት አይቻልም። የትኛውን እንደምትመርጡ ግራ ከገባችሁ ሎግ ራንክ መምረጥ የተሻለ ነው የሚሆነው። ምክንያቱም ኢኩል ቤት ስለሚሰጥ ከቢያዝ ነጻ ትሆናላችሁ፣ ውሳኔ ላይ መድረስ ካልቻላችሁ ማለት ነው። ወደ ሰርቫይቫል ፋንክሽኑ ስንመጣ ቅድም አንድ ነበረ ሲምፕል፣ ምንም ፋክተር ስላልሰጠ ነው ማለት ነው። አሁን ግን ሁለት ሆኖ ታገኛላችሁ። እዚህ መጀመሪያ ሲጀምሩ ሁለቱም እኩል እድል ነበራቸው፣ ማጨስም አለማጨስም ምንም አይነት ሰርቫይቫሉ ላይ ያመጣው ኢፌክት አልነበረም። እየቆየ ነው ቼንጅ እያመጣ ሄደው ማለት ነው። ከዛ እዚህ ጋር እንደሚታዩት ካርቦቹ እየተለያዩ ይመጣሉ። ቀዩና ሰማያዊ ምን እንደሆነ እዚህ ጋር ያሳያቸዋል። ሰማያዊው ኖ ላሉት ነው፣ ቀዩ ደግሞ የስ ላሉት። ሰማያዊ ሆኖ እንዲህ ክሮስ ከተደረገ የማያጨሰው ነው ነን ሰንሰርድ ማለት ነው። ሰማያዊ ሆኖ እንደዚህ ክሮስ ከተደረገ ሲጃራ ማያጨሱ ሰንሰርድ ሆኑ ናቸው ማለት ነው። ይሄ ቀይ ክሮስ ከሆነ ደግሞ የስ ያሉ ወይም ሲጃራ የሚያጨሱ ግን ሰንሰርድ ተደረጉ ናቸው ማለት ነው። ስለዚህ ከዚህ ላይም ሲምፕሊ መረዳት እንደምትችሉት ካርቡ ወደዚህ ለቀቅ ባለ ቁጥር ሰርቫይቫል ሬቱ ጨምሯል ማለት ነው። ምክንያቱም ሞር ታይም እየኖሩ ነው ሰዎቹ። ታይም ኢን ማንስ ወደዚህ ሲሆን እና እዚህ ጋር ሲሆን እኩል አይደለም። ነገር ግን እዚህ ጋር በጣም ተጠጋግተዋል። ይሄ ጥግግት የሚያሳየን ምንድን ነው? የስሞኪንግ ኢፌክት አለ፣ ግን ያን አክል ስትሮንግ አለመሆኑን ነው። ቢግ ዲፍረንስ የሚያመጣ ቢሆን ኖሮ ከመጀመሪያው ጀምሮ መለያየት ጀምሩ ነበር። ኦፍኮርስ ይሄኛው ቫልዩ የሚያሳየን ይሄን ነው። ተቀራራቢ ነገር ነው የምናየው። ወደ ሀዛርድ ፋንክሽንም ስንመጣ ተመሳሳይ ነገር ነው የምናየው። ሀዛርድ ፋንክሽን ላይ ከፍ የምለው ምንድን ነው? ስሞኪንግ ነው። ስሞክ የሚያደርጉ ከፍ ያለ ፋንክሽን እንዳላቸው ከዚህ ላይ መረዳት ትችላላችሁ። ቅድም ለላይፍ ተብል እንዳደረግ ነው በሆነ ክራይቴሪያ ከፋፍሎ እንዲያስቀምጥላችሁ ከፈለጋችሁ ማስቀመጥ ትችላላችሁ። ላይክ ለነጭ ለጥቁር እያላችሁ መስራት ከፈለጋችሁ ስትራታ እዚህ ጋር ማስገባት ትችላላችሁ። እያንዳንዱን አውትፑት በዛ እየከፋፈለ ነው የሚያስቀምጥላችሁ። ለምሳሌ ዋይት ሆኖ ስሞኪንግ ላይ ኖ ያለ ምን ይመስላል እያለ ይቀጥላል። ዋይት ሆኖ የስ ያለ፣ ብላክ ሆኖ ኖ ያለ፣ ብላክ ሆኖ የስ ያለ እያለ ይቀጥላል። ሚን እና ሚዲያንም እንደዚህ ለብቻ ለብቻ ይሰራል። ኮምፓሪዘኑም እዚህ ጋር አለ። ከዛ ካርቦቹ ግን ለብቻ ለብቻ ነው የሚሰሩት። ለዋይት ለብቻ፣ ለጥቁር ለብቻ እየተደረገ ነው የሚሰራው ማለት ነው። ከመጀመሪያ ቪዲዮ ማስታወስ እንደምትችሉት ካፕላን ሜር ለካታጎሪካል ቫሪያብል ብቻ ነው የሚሰራው፣ ወይም ፋክተሩ ካታጎሪካል ከሆነ ብቻ ነው የሚሰራው። ይህ ማለት ኮንቲነስ የሆነ ቫሪያብል እዚህ ጋር ብናስገባ አይሰራም ማለት አይደለም፣ ግን ትርጉም አልባ ይሆናል። ይላ አስገባ ለምሳሌ ኤጅ ፋክተር አድርጌ እዚህ ጋር ካስገባውን ይኸውላችሁ። አሁን ይሄን እንዴት ታነቡታላችሁ? በጣም አስቸጋሪ ነው። ፊክስ ለማድረግ ምን እንጠቀማለን ብለናል? ኮክስ ሬግሬሽን ነው የምንጠቀመው። ሶ ወደ ኮክስ ሬግሬሽን እጄ ደግሞ ላሳያችሁ። አናላይዝ፣ ከዛ ሰርቫይቫል፣ ከዛ ኮክስ ሬግሬሽን። ታይም ወደ ታይም ቦታ ይግባ። ስታተስ ላይ ዴዝ፣ ዴዙን ዲፋይን እናርግለት አንድ ነው። በነገራችን ላይ ዴዝ እናንተ በዜሮ ዲፋይን አድርጋችሁ ከሆነ ወይም ኮድ ስትሰጡ ዜሮን ለዴዝ ሰጣችሁ ከሆነ ዜሮ ማስቀመጥ ትችላላችሁ። ኦር ሁለት ቁጥር ማለት ዴዝ ነው ብላችሁ ከሆነ ሁለት መስጠት ትችላላችሁ። ሞስትሊ የተለመደውም ዜሮ ኤንድ ዋን ስለሆነ አንድ ለኢቨንት ነው፣ ዜሮ ለሰንሰርድ ነው። በዛ መልክ በስምምነት መጠቀሙ ችግር የለውም። ግን አንድ ሳስገባ ህግ መስሎ እንዳይታያችሁ ነው። ሶ ኮንቲኒው እንላለን። ጥለን ኮቫሬት እናስገባለን። ሁሉንም ሰለክት አደረግኩኝ፣ ወደዚህ አስገባው። ካታጎሪካልም ኮንቲነስ የሆኑ ቫሪያብሎችም አንድ ላይ ነው የገቡት። ስለዚህ ለስታቲስቲክሱ ስፔሲፋይ ማድረግ መቻል አለብኝ። ሶ ካታጎሪካል የምለው ላይ ክሊክ አደርጋለሁ። ከዛ ካታጎሪካሎቹን መርጬ ወደዚህ አስገባቸዋለሁ። ሁሉም ካታጎሪካል ናቸው፣ ወደዚህ አስገባዋቸው። በመቀጠል እዚህ ጋር ሪፈረንስ ካታጎሪ አለ። ባይ ዲፎልት ላስት ላይ ነው ያለው። ሪፈረንስ ካታጎሪ ማለት ምን ማለት ነው? ታላ ኮምፔር ስናደርግ ለምሳሌ ማያጨሱት ከማያጨሱት ይልቅ እያልን ነው የምናወራው ወይስ ማያጨሱት ከሚያጨሱት ይልቅ እያልን ነው የምናወራው? የትኛውን ነው ሪፈረንስ ካታጎሪ አድርገን የምንወስደው? ለምሳሌ ላስት ከሆነ ላስት በነኬዝ የስ ነው ወይ ስሞኪንግ ነው። ስለዚህ የሚመጣውን ውጤት የማወራው ማያጨሱት ከሚያጨሱት አንጻር ስታዩ እያልኩ ነው የማወራው ማለት ነው ላስት ስለሆነ።
ቀየር ፈልጋለሁ ካልኩ ፈርስት የምለው ላይ ክሊክ አድርጌ ቼንጅ የምለውን መጫን እችላለሁ ማለት ነው። ቼንጅ የምለውን ከተጫንኩኝ እዚህ ፈርስት የሚል ይሆናል። ላስት ላይ እንዲሆን ከፈለኩ መመለስም እችላለሁ። ቼንጅ ጎ ኮንቲኒው እንላለን። አሁን ስታቲስቲክሱ ካታጎሪካሎቹንና ኮንቲኒውሶቹን ለያቸው ማለት ነው። እዚህ ጋም እንደምታዩት ኢኮኖሚ ብሎ ካት ይላል፣ ካታጎሪካል ለማለት ነው። ወደ ሌሎቹ ሲተዱ ዘም ነው የሚለው። መቀጠል ፕሎት ላይ መምረጥ እንችላለን፣ ምን ምን አይነት ፕሎቶች ይታዩ አናሊሲሱ ላይ የሚለውን መምረጥ እንችላለን። ሰርቫይቫል ፋንክሽኑ ይታይ፣ ጋርድ ይታይ፣ ዶግ ማይነስ ማይነስ ሰርቫይቫል፣ እነዚህን ፋንክሽኖች የምትፈልጓቸው ከሆነ ክሊክ ማድረግ ትችላላችሁ። ናው ኮንቲኒው ኦፕሽንስ ላይ ክሊክ አድርገን ሲአይ ጀነሬት እንዲያደርግልን ከፈለግን ኮንፊደንስ ኢንተርቫል ክሊክ ማድረግ እንችላለን። 95% ላይ ነው የሚሰራልን፣ ዲፎልቱ ይሄ ነው። መቀየር የምትፈልጉ በዚህ መልኩ ወደ 95 ወይ 99 ማድረግ ትችላላችሁ። ፕሮባቢሊቲ 0.05 ላይ ነው የሚታየው። ይሄ 95% እስከሆነ ድረስ ይሄ 0.05 ነው የሚሆነው፣ ይታወቃል። ጋ ብዙም ሌላ የምንቀይረው ነገር የለም። ኮንቲኒው እንላለን። ኦኬ ብለን ያለውን ነገር ማየት እንችላለን። ዋው ጀነሬት አድርጎልናል። እዚህ ጋር እንደምታዩት ሬግሬሽን ያው ሲሰራ ብሎክ 0 ብሎክ 1 እያለ ይሰራል። ሊነር ላይ እንደምታውቁት ስቴፕ 0 ስቴፕ 1 ብሎ እንደሚሰራው ማለት ነው። ሶ እኛ ብሎክ 1 ነው የምናነበው። ባስ ቴስት ላይ በዋናነት የምታነቡት ኦቨርኦል ስኮሩን ነው። ኦቨርኦል ስኮሩ ሲግኒፊካንት አይደለም። በተናጠል ኢፌክት ያመጣው ቫሪያብል ካለ ግን እዚህ ጋር ማንበብ እንችላለን። ሲግኒፊካንሲ ለበሉ ይሄ ከ0.05 በታይ ነው። ሶ ኔል ሃይፖቴሲሱ አክሴፕት ይደረጋል። ዲፈረንስ የለም። እዚህ ጋርም ዲፈረንስ የለም። እዚህ ጋር ዲፈረንስ የለም። እዚህ አካባቢ ሲግኒፊካንስ አለ። ኤዱኬሽናል ሌቭል አፌክት አድርጓል ይላል። እዚህ ጋር 0.02 ስለሆነ ከ0.05 በታች ነው። ከዛ ውጭ ምንም የለም። ያውንም ቤታ ዋሊው ሲታዩ በጣም ትንሽ ነው። 0.06 ስለሆነ 6% ነው አፌክት ያደረገው which is not that much important። ሰርቫይቫል ፋንክሽኑ ይሄን ይመስላል። የኮቫሬቶቹን ሚን ወስዶ ነው ይሄን የሚሰራው። በዚህ መልኩ አፌክት ያደረገውንና ያላደረገውን ለይታችሁ ሪፖርት ማድረግ ትችላላችሁ። ውድ ተመልካቾቼ ከዚህ ቪዲዮ ጠቃሚ ነገር እንዳገኛችሁ ተስፋ አደርጋለሁ። ይህ ቪዲዮ ጠቃሚ ነው ብሏችሁ ካመናችሁ ላይክ ማድረግና ሌሎች እንዲደርስ ሼር ማድረግ እንዳትደርሱ። ላይክ እንድታደርጉ የምትጠየቁት ቪዲዮ ላይክ በተደረገ ቁጥር የዩቲዩብ አልጎሪዝም ለብዙ ሰዎች ዲስፕሌይ ስለሚያደርግ ነው። ብዙ ወገኖች ይህን ቪዲዮ አይተው ቢጠቀሙ የማይጎዳን ማለት ነው።